ሰላም ሰላም፣ ውድና የተከበራችሁ የአድሜል ዩቲዩብ ቤተሰቦች ወይ ያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ይብዛልን እላችኋለሁ። ሰላማችሁ ይብዛልኝ። እንግዲህ ዛሬ የመጣሁበት ርዕስ ፕራንክ በሚል ርዕስ መጥቻለሁ። ከዝግጅቱ በጣም እንደምታተርፉ እርግጠኛ ነኝ። መልካም ቆይታ። ቻናል ለመጀመር ላይክ ሼር በማድረግ እንዲሁም አዲስ የሆናችሁ ሰብስክራይብ በማድረግ ቪዲዮን ብትጀምሩት ቁም ነገሮችን ታገኙበታላችሁ። እንግዲህ ወደ ጉዳያችን እንግባ። ፕራንክ የተጀመረው በ2014 እንደ አውሮፓውያን አቆጣጠር ሲሆን የመጀመሪያው ወይም ፕራንክ ቪዲዮን የሰራው ዩቲዩበር ነው። ሁሉም ይህን ቪዲዮ ፐብሊሽ ካረገ በኋላ ፕራንክስ የሚለውን ቪዲዮ ማለት ነው ፐብሊሽ ካረገ በኋላ ወይም ይፋ ካደረገ በኋላ 2.3 ሚሊዮን ሰብስክራይብ ነው ያገኘው ማለት ነው። በጣም የሚገርም ነው። ፐብሊሽ ካረገው በኋላ ነው ይህንን ያገኘው። እንግዲህ ከዛ በኋላ በርካታ ሰዎች በርካታ በዓለም ዙሪያ በጠቅላላ ፕራንክ ማድረግን ፕራንክ እያደረግን ነው ፕራንክ አድርግ ያለው ወንድም ነት እያሉ ከቤተሰባቸው እስከ መንገድ ሰዎችን ድረስ ይህንን ነገር ሲያከናውኑት እናያለን። ሃይማኖት አላቸው የሚባሉም ሰዎችም ይህን ሲጠቀሙት እናያለን። ምንድን ነው ራሱ ፕራንክ ትርጉሙ የሚለውን መጀመሪያ ልንገራችሁ። እንግዲህ የመጀመሪያው መስራቾቹን ነግራችኋለሁ፣ የተጀመረበትን ጊዜ ነግራችኋለሁ እና አሁን ላይ ያለውን በጣም ተሰራጭቶ ነው ያለው። ፕራንክ ማለት ትርጉሙ እንግሊዝኛ የእንግሊዝኛ ወርድ ነው፣ የእንግሊዝኛ ቃል ነው። ስለዚህ ፕራንክ እዛው በእንግሊዝኛ ራሱ ሲተረጉም ፎልስ ጆክ የሚል ትርጉም አለው። ይህም ማለት የውሸት ቀልድ፣ ቀልድ ራሱ ሆኖ የውሸት ነው፣ ቀልዱ ራሱ የውሸት እና የውሸት ቀልድ የሚል ትርጉም ይኖረዋል። እንግዲህ እውነት ያልሆነን ነገር እውነት አስመስሎ ሰውን እንዲህ ተፈጥሮብሃል፣ እንዲህ ሆነሃል። ለምሳሌ አንዳንድ ሰዎች ትፈልጋለህ ሰውን መንገድ ላይ የሚሄድ ሰው እንግዲህ ትፈልጋለህ ብለው ፕራንክ ነው ብለው ሲጠይቁ ሰውን በህግ ዙሪያ በነገራችን ላይ ያስጠይቃል። ስም ማጥፋት በሚል ያስጠይቃል። በመቀጠልም ጓደኛሽ ሰው ጋር እየደወሉ ሰዎችን በጠርጣሪነት መሙላት እንዲህ ተደርጋል እንዲሆንብሃል እያሉ ለትልልቅ ሰዎች መንገድ። አንዳንድ ትልልቅ ሰዎች በእንደዚህ አይነት በኢትዮጵያ ውስጥ ደግሞ ሲገቡ ታያላችሁ። በጣም ትልልቅ ሰዎች በእነዚህ ለውሸት ጥቅም ሲሆኑ ፕራንክ። ሌላኛው ባህሪው ሰዎችን ኢንተርቴንመንት ማድረግ ነው፣ ወይም ሰዎችን መሳብ ነው። እንዲያዩቸው እንዴት እንደሚያታልሉ እንዴት እንደሚያጭበረብሩ እንዲያዩ የሚያደርግ ነገር ነው። ሰዎች እንዴት እንደታለሉ ነው ሰዎች የሚያዩት እና ይህ ነገር በመንፈሳዊ ዓለም ምን ይዞ እንደሚመጣ እነግራችኋለሁ። የመጀመሪያው ነገር እግዚአብሔር እንድንዋሽ እንድናታልል አይፈቅድልንም። የሚቀጥፍ የሚዋሽ የሚያታልል የሚያጨበረብር በዚህ ውስጥ የሚገኝ የዲያብሎስን ስራ ይሰራል። ስለዚህ በመንፈሳዊ ዓለም እርኩሳን መናፍስት ገንዘብ ለማግኘት ብላችሁ ዩቲዩበር ውስጥ ያላችሁ ሌላም ሌላም ሶሻል ሚዲያ በግልጽም ሰው ጋርም እየደወላችሁ እንደዚህ የምታደርጉ ሰዎች የምታገኙት ገንዘብ የዲያብሎስን ግብር ሰርታችሁ ስለምታገኙት ምንም እረብ የለውም። ክብራችሁ በእግዚአብሔር ፊት አይደለም፣ በዲያብሎስ ፊት ነው። ይሄ ሀቅ ነው። በመንፈሳዊ ዓለም ያለው ይሄ ነው። እዚህ ውስጥ የምትዘፈቁ ሰዎች አሁን ለምሳሌ ዛሬ ወጥቶ አንድ ሰው እኔ እንደዚህ ነኝ ካለ በኋላ በሌላ ቀን ሌላ ነው የሚለው፣ በሌላ ቀን ሌላ። ሰዎች እናንተ ላይ ያላቸውን እምነት ራሱ ያጣሉ። ለምሳሌ ዛሬ ታምሚ ነው ካላችሁ በኋላ ይዞ ምናምን ብዙ ቴክስቶች ከደረሳችሁ በኋላ እንደዚህ የሚያደርጉ ስላሉ ነው። በሌላ ደግሞ እናንተ ተጠቀሙታላችሁ። እንዲህ ካደረጋችሁ በኋላ ሌላ ቀን ደህና ነኝ ብትሉ ወይ እውነትስ ብትታመሙ ማንም ሰው አያምናቸውም። እምነት የሚለውን ነገር ትሸረሸሩታላችሁ። ይሄ ደግሞ በመናፍስቱ ዓለም የሚሰራ ስራ ነው። ደግሞ በራሳችሁ ፍቃድ ገንዘብ ለማግኘት ሰው እይታ ለመሳብ ብላችሁ ፕራንክ ውስጥ የምትገቡ ሰዎች እየገባችሁ ያላችሁት ቅጥፈት፣ ውሸት፣ ማታለል፣ ስርቆት የሚወደው የመናፍስቱ ዓለም
የዲያብሎስ መንፈስ ውስጥ እየገባችሁ ነው ያላችሁት። የእሱን ስራ ከሰራችሁ እሱ አታላይ ነው፣ ሌባ ነው፣ መክሊት ይሰርቃል፣ የሰውን ህይወት ይሰርቃል፣ ብዙ ነገሮችን ከሰዎች ይሰርቃል፣ ጊዜን ጨምሮ ይሰርቃል። ጊዜ ላይ ደግሞ በጣም ነው የሚበላው ይሄ ነገር። ለምን? ጭንቅላታችሁን ተጠቅማችሁ ቁም ነገር መስራት ስትችሉ፣ ሌላ ነገር መስራት ስትችሉ፣ በእግዚአብሔር ዘንድ መወደድን ትታችሁ በሰውና በዲያብሎስ ዘንድ መወደድ የፈለጋችሁ ናችሁ ፕራንክ ውስጥ የምትገቡት። ምክንያቱም ይሄ ነገር እንደነገርኳቸው ነው፣ ቀልድ እንኳን መባል አይችልም። ፎልስ ጆክ ነው የሚባለው፣ በቃ ሀሰተኛው ቀልድ ነው የሚባለው። የሀሰት አባት ደግሞ ዲያብሎስ ነው። የሀሰት አባት ዲያብሎስ ነው። የሚዋሽ የሚቀጥፍ የሚያስመስል ዲያብሎስ ነው። ሃይማኖት እያላችሁ ምግባር እየተማራችሁ በእስልምና ውስጥም በክርስትና ውስጥም የዲያብሎስን ስራ እየሰሩ ክርስትና መካሄድ አትችሉም። በእስልምና ውስጥም ያላችሁ ሙስሊም ነኝ ማለት አትችሉም። ለምን? የዲያብሎስ ስራን እየሰራችሁ ነው ያላችሁት። በቃ ሁላችሁም ማለት ነው። እና እዚህ ውስጥ ያላችሁ ሰዎች ልትነቁ ይገባል። እየተቆጣጠራችሁ ያለው የጨለማው አበጋዝ ነው፣ እየተቆጣጠራችሁ ነው። ነገ ከነገ ወዲያ ገንዘብ ለማግኘት ሌላ ነገር እንድትሰሩ ያደርጋችኋል። ዛሬ በትንሹ አሁንም ልንገራችሁ፣ አባቶቻችን ምን እንደሚሉ ልንገራችሁ። ውሃ እያሳሳቀ ነው የሚወስደው። እደግመዋለሁ፣ ውሃ እያሳሳቀ ነው የሰውን ልጅ የሚወስደው። ትንሿ ኩሬ ናት ሰውን አስጥማ ነፍስ እንዲጠፋ የምታደርገው። የዚህ ዓለም ነገር ውሸትን፣ ቅጥፈትን፣ ማስመሰልን፣ ማታለልን መጀመሪያ እንድትለማመደው ያደርገዋል። ድግግሞሹ ባህሪ እየሆነ ይመጣል። ማንም ሰው ወደ ምድር ሲመጣ ሲወለድ አባ የሚለውን ቃል ለመናገር እኮ ስንት ጊዜ ልምምድ አድርገው፣ ስንት ጊዜ ተለማምደ ነው አንተ፣ ስንት ጊዜ ተለማምደሽ ነው አንቺ። እማ የሚለውን ቃል እኮ ተለማምደው፣ መጀመሪያ ሰምተው ከዛ ተለማምደው ተለማምደው ተለማምደሽ ነው እማ ማለት የምትችው። ይህም መጀመሪያ ቅጥፈቱን ውሸቱን ያለማመደሃል፣ እንዴት እንደምትዋሽ ብዙ ይሄን ፕራንክ የሚሰሩ ሰዎችን ስታያቸው ሌላ ማታለላው ዘዴ፣ ሌላ የመሸወጃ ነገር ሲያጠኑ ነው በብዛት የሚያሳልፉት። ይሄ ደግሞ ምን እንዲያደርጉት ያደርጋቸዋል? እንዲለማመዱት እንዲለማመዱት። ነገ ከነገ ወዲያ ሆነውት ይገኛሉ። በቃ ባህሪያቸው ይሆናል። በጣም ህይወትን የሚበጠብጥ ነገር ነው። ምክንያቱም ያንን ነገር የሚፈልገው ይሄ ነገር እንዲሰራ የሚፈልገው አጋንንቱ ዓለም ስለሆነ ይገባል ማለት ነው። እንደዚህ አይነት ፍላጎት ጭራሽ እየኖራችሁ ሲመጣ ወደ እናንተ እየቀረበ እየቀረበ ይመጣል። ብዙ ሰዎች ይህንን ማሰብ ብቻ ነው፣ መጽሐፍ ቅዱስ አያነቡም፣ ቁራን አያነቡም። ይህን ማሰብ ብቻ ይህንን በቃ እንዴት እንደሚያታለሉ፣ እንዴት እንደሚያጨበረብሩ፣ እንዴት እንደሚቀጥፉ፣ እንዴት መሸወድ እንዳለባቸው ደግሞ የሰውን እይታ መሳብ ስላለባቸው ሲዋሹ ምናምን በቃ ኖርማል እውነት እንደሚያወሩ አድርገው ማስመሰል፣ ቅጥፈት፣ ውሸት፣ ይህ የዲያብሎስ ግብር ነው። የእሱን ግብር ውስጥ ከሆናቸው በእሱ ስራ ይህ በጣም በጣም ወሳኝ የሆነ ነገር እንዳገኛችሁበት ተስፋ አደርጋለሁ። ምግባራችሁን መለየት የእናንተ ፋንታ ነው። እንደነገርኳችሁ ነው፣ ይህ የመጨረሻው ዘመን ነው። ስለዚህ በዚህ ውስጥ ነገ ከነገ ወዲያ ዋሾ የሆነው ዲያብሎስ በደንብ ገንዘብ ፈንድ እያደረገ ነው። በእንደዚህ አይነት ነገሮች ውስጥ የሚመጣው መልካም መልካም ነገሮች አሉ። ኢትዮጵያውያን መልካም መልካም ነገሮች አሉ። ጥሩ ጥሩ ነገሮችን ማሳየት ስትችሉ፣ ቁም ነገር መስራት ስትችሉ፣ ለምንድን ነው በዲያብሎስ መንገድ ገንዘብ ለማግኘት የምትጠሩት? ዲያብሎስ ገንዘብ ሰጥቶ ህይወታችሁን በጠቅላላ ነው የሚቀማችሁ። እውቅና ሰጥቶ ህይወታችሁን በጠቅላላ ያስከፍላችኋል። እንደሱ ዋሾ የለም፣ እንደሱ አክሳሪ የለም። በስብህና ሰው አሁን ሰው ፊት ቆማችሁ እውነት ለመናገር እኮ በጣም እኮ ነው አትታመኑም እኮ እንደዚህ አይነት ውስጥ ያላችሁ ሰዎች ፕራንክ ለማድረግ ዛሬ ነገ የምታስቡ በዚህ ቀን ውስጥ ብታነቡ አንድ ምዕራፍ ብታነቡ መጽሐፍ ቅዱስን ለምሳሌ ሙስሊም ከሆናችሁ ቁርአን ብታነቡ በጣም እኮ ነው የምትጠቀሙት። ከመንፈሳዊው ዓለም ለማስወጣት ዲያብሎስ ቆርጦ ተነስቷል።
ከጥንት ጀምሮ የሰው ልጅ ሲፈታተን ነበር። ዛሬም አንተን አንቺን ይፈታተናል። ታዋቂነት፣ ዝነኝነት በሰው ፊትና በዲያብሎስ ፊት ከሆነ እውነት ባትፈጠሩ ነው የሚሻለው። የሚሻለው በእግዚአብሔር ዘንድ ነው ታዋቂነት ደስ የሚለው፣ በህሊናችሁ ዘንድ። በነገራችን ላይ መጨረሻ ላይ የሚወስዳችሁ ነገር እንግዲህ መናፍስቱም ሲገባ እንደገና ደግሞ ውሸትን እየደጋገማችሁ ምግባራችሁ ሲሆን ባህሪ ስለሚሆን ማለት ነው። ስደጋግሙት ባህሪ ነው የሚሆነው። ስታጠኑት ነው የምትውሉት። እንዴት ሰውን ለመሳብ የእውነት አስመስሎ ለመናገር ስትሞክሩ የእውነትም አስመሳዮች፣ የእውነትም ከሃዲዎች፣ ዋሻዎች፣ በቃ የማይታመኑ ሰዎች እየሆናችሁ ትሄዳላችሁ። በልምምድ ትሆናላችሁ። ያን ተጠንቶበት ነው የሚሰራው። እንደዚህ አይነት ነገር የምትስቁት የምታሾፉት በተጭበረበረ ሰው ነው። እንዴት እንደተጭበረበረ ነው የምታዩት። የክፋት ስራ እንዴት እየሰራ እንደሆነ ነው የምታዩት። ዲያብሎስ አይናችሁን አይሰውርባችሁ። አይናችሁን ከፍታችሁ እዩ፣ በደንብ እዩ፣ አስተውሉ። እስቲ የማን ስራ ነው ይሄ ነገር? የዲያብሎስ ስራ ነው። በሱ መንገድ የሄደ የእሱን ግብር የሚሰራ ሰው አካል የለበሰ። ዛሬ አንዳንዶቻችሁ ደግሞ በቃ ሃይማኖት ያላችሁ በእስልምናም በክርስትና ውስጥም ያላችሁ ሆናችሁ ፕራንክ ስትሰሩ ትንሽ የት ነው ምን እየሰሩ ነው ሰዎች ያስብላል። ደግሞ ዲያብሎስ በደንብ እየተቆጣጠራችሁ ነው ያለው። በደንብ ብዙ ነገሮች እየመጡ ነው እንደምታስተውሉት። ትላንትና ያንተ ባህሪ ያልሆነ ትላንትና አንተ በመልካም መንገድ በጥሩ መንገድ እግዚአብሔርን በመፍራት ውስጥ የምትሄድ ሰው ትሆናል። ዛሬ እኮ ያ ባህሪ የለም። ፈትሽ ውስጥ የራስህን ፕራንክ የምትሰሩ ልጆች እስቲ ፈትሽ የራስሽን። ብዙ ነገሮችሽ አልጠፉም። ገንዘብ ገንዘብ እግዚአብሔር ካልባረከው ትጠፋበታለህ። እግዚአብሔር ካልባረከልሽ ትጠፊበታለሽ። ዲያብሎስ ገንዘብ አስነክቶ የእሱን ግብር የሚያሰራሽ ከሆነ ነገ ከነገ ወዲያ የባሰው ግብር ውስጥ ትገቢያለሽ። ስለዚህ መንቃት፣ ማስተዋል፣ ወዴት ነው እየሄድኩ ያለሁት? ምንድን ነው መዳረሻዬ? ብዙ ቁም ነገር ኢትዮጵያ ውስጥ ያላችሁ ደግሞ በጣም ብዙ ቁም ነገር አለ እኮ የሚሰራ ነገር። ስንት ቁም ነገር ተማሩ እስቲ። ሌሎች ከሚሰሩትም መማር ትችላላችሁ። ግድ የዲያብሎስን ግብር በማድረግ ነው እንዴ እናንተ ገንዘብ ማግኘት የምትፈልጉት? በማጭበርበር በማታለል በስርቆት ነው እንዴ? እውነት ሰረቃችሁት እኮ የእግዚአብሔርን ቃል። አስተውላችሁ መሄድ ሲያቅታችሁ ብዙ ነገር እየመጣ ነው ወደ ህይወታችሁ። መናፍስቱን ዓለም ልትነቁበት ይገባል። የራሱን ግብር በእናንተ ውስጥ እያከናወነ ያለው ነቅታችሁ አስተውላችሁ መንገዳችሁን መቀየር መለወጥ የእናንተ ፋንታ ነው። አይ አንለውጥም ካላችሁ ግን የሚመጣባችሁን ነገር ልንገራችሁ። የመጀመሪያው ነገር መናፍስቱ ሙሉ ለሙሉ ይቆጣጠራችኋል። ማጭበርበር የሚፈልግ ማታለል የሚፈልግ አጋንንቶች አሉ። ስለዚህ ይገባሉ በእናንተ ውስጥ። ስለዚህ የበለጠ አታላይ ትሆናላችሁ። ሰው ስላላያችሁ ልትዋሹ ልታጭበረብሩ ትችላላችሁ። ፈጣሪን ሳይሆን የምትፈሩት የሰውን እይታ ነው። እንዴት እንደምታጭበረብሩ አይደል የምትማሩት? መጀመሪያ ስትደጋግሙት ሰው እስካላየኝ ድረስ አጭበረብራለሁ ውስጥ ትገባላችሁ። እሰርቃለሁ፣ አታለላለሁ ውስጥ ትገባላችሁ። መዋሸት በቃ ለጥሩ ነገር ገንዘብ ለማግኘት ከሆነ በቃ ጥሩ ነው ብላችሁ ትቀበላላችሁ። በጣም ትልልቅ ስህተት ነው ይሄ፣ ትልልቅ ቅጥፈት ነው። ብዙ ጉዳቶችን ይዘውባቸው ነው የሚመጣው። ፈጣሪ ይቀጣል። ሃይማኖት ስላለ አንተ አትቀጣም እንዴ? አህዛብ ብቻ ነው የሚቀጣው? በደንብ ነው የሚቀጣው። ቅጣት የሚጀምረው ከሚያምን ሰው ነው። ስለዚህ ይሄ ከባድ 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 የሆነ ኃጢአት ነው። እግዚአብሔር ሰባት ኃጢአቶችን አብዝቶ ይጠላል። ሐሰት የምትናገር አንደበት ግን እሷን አጥብቆ አጥብቆ ነው የሚጠላት። እጅግ በጣም አጥብቆ ሐሰት ነው የምትናገሩት፣ ፕራንክ የምታደርጉ ሰዎች። በዚህ በመጨረሻው ዘመን እንደሚሆን ልንገራችሁ፣ በሽታ ይመጣል። ውሸት፣ ቅጥፈት፣ ክህደት የሚናገሩትን ሁሉም
ምላሳቸውን ያቆስለዋል። ከተናጋቸው ይጣበቃል። ሞት አይሞቱ ይሰቃያሉ። እንደዚህ አይነት ቅጣት ይመጣል። የምናግራችሁ አባቶች የነገሩኝ ነው። ደግሞ ይሆናል። አጋንንቱ ገና ህይወታቸውን ሲቆጣጠረው መላ የመንፈሳዊ ውጊያዎች ሁሉ ላይ ሽባ ትሆናላችሁ። ገንዘብ ምንድን ነው? ገንዘብ ጤንነትን ይተካላል? ጤንነትሽን የህሊና ጤንነትን ይተካላል? ይተካልሻል? እግዚአብሔር ከስንት ነገር ታድጎ ዛሬ እዚህ ጋር ስትደርስ ለምን በእግዚአብሔር መንገድ አትሄድም? በዲያብሎስ መንገድ የምትሄደው እሱ ዋጋህን ነው የሚከፍልህ። ከዋጋም በላይ ነው የሚቀበልህ። ገንዘብ ሰጥቶ ህይወትህን ነው የሚቀበልህ። ስለዚህ ነቃ ብለህ እዚህ በመናፍስቱ ዓለም መንበርከክ የለብህ። በእግዚአብሔር መንገድ መሄድ፣ ጥሩን ነገር መስራት፣ ፕራንክ አልፈልግም ማለት። ምክንያቱም እግዚአብሔር የማይፈቅደው ስለሆነ። እንደገና ደግሞ የአእምሮ ቀውስ ውስጥ ትገባለህ። በአእምሮ ቀውስ ውስጥ የአእምሮ በሽተኛ ውስጥ ይከተሃል። ለምን? ሰዎችን ፊት የእውነት ተናጋሪ መስለህ ትሰራና መጨረሻ ላይ አይ ውሸቴን ነበር ትላል። ሰዎች ራሱ መጀመሪያ ላይ የነበረህን በቃ እውነት የመናገር የሚመስለውን ፊትህን ወይንም አካልህን እያዩት ወይንም ቃልህን ሰምተውት እንደገና ውሸት ዋሾ መሆንን ራስ ሲያስመሰክርህ አጋንንቱ፣ ሁለት አይነት ሰው ባንዴ ትሆናለህ ማለት ነው። ይህም ለህሊና የሚፈጥረው ነገር አለ። የህሊና ጭንቀት ይፈጥራል። ሰው ፊት ትስቃለህ፣ ብቻህን ግን ታለቅሳለህ። ሰው ፊት ደስተኛ ትመስላለህ፣ ብቻህን ግን ትጨነቃለህ። ዓለም ይጠብሃል። ብዙዎች ወደ ሱስ ገብተዋል፣ ወደ መጥፊያ ጭራሽ ወደ ሲኦል ማለት ነው። እንዲህ ነው ዲያብሎስ እያሰቃየ ነው የሚወስድህ። መንቃት ማስተዋል ያንተ ፋንታ ነው። እንግዲህ እግዚአብሔር በቃሉ እሳትና ውሃ አቅርቤ ያላችኋለሁ፣ ወደ ወደዳችሁት እጃችሁን ስደዱ ብሏል። ምርጫ ያንተ ነው። ገንዘብንና ዓለምን መርጫ አለው ካልክ ያንተው ነው። ደንበኛ ቅጣትም እንዳለ ነግሬያለሁ። አይ እግዚአብሔር ይሻለኛል፣ እስካሁንም ተበድያለሁ፣ አጥፍቻለሁ ካልክ ደግሞ መልካሙን መንገድ መምረጥ፣ ካልሽ ደግሞ መልካሙን ነገር መምረጥ፣ መንፈሳዊ ህይወትሽን ማጠናከር፣ እውነተኛውን የማይለወጥ እንደ ዳይመንድ እንደ እንቁ የሚያበራ ባህል አላት ኢትዮጵያ። ስንት አይነት ባህል ስንት ምኑ ከምኑ ልዘርዝርላችሁ። በእግዚአብሔር ዘንድም እግዚአብሔርን በሚፈሩም ዘንድ የተከበረ። ስለዚህ እነዛን ነገሮች ብትጠቀሟቸው በጣም በጣም ለውጥ ታዩበታላችሁ። እኔ እድሜል ነኝ፣ የሚያድሜል ቻናል ነው። ቁም ነገር ከገበያችሁበት፣ መልካም ነገር ካገኛችሁበት ሼር ለወንድሞቻችሁ ለእህቶቻችሁ። አንዲት ነፍስ እናድን። እዚህ መጨረሻው ዓለም ከአጋንንቱ ዓለም እስረኝነት ነፃ እናውጣ። ላይክ እንዲሁም አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ብታበረታቱኝ በጣም ደስ ይለኛል። እግዚአብሔር ያክብርልኝ። ሁላችሁም በመንፈሳዊ ዓለም በእግዚአብሔር ፊት በያው በአባታችን በእግዚአብሔር ፊት ከብረን ተሸልመን እንገኝ። እሱን እንፍራው። የጥበብ መጀመሪያ እግዚአብሔርን መፍራት ስለሆነ አመሰግናለሁ። እግዚአብሔር ያክብርልኝ።